ሰውየውን ለመግደል ምንድን ነው ያነሳሳ? መጀመሪያ ከሰውየው ጋር ጥሩ ጨዋታ ይዘን ነበር። ከዛ ልጃቸው ሲመጣ ና እስኪ ይህን ፎቶ አስተካክልና ውጪ ላሉ አጎት ትልክለታለህ። ልጃቸውን ፎቶውን ካየው በኋላ ማስተካከል እንደማይችል ነግሯቸው መለሰላቸው። ከዛ እኔ ፎቶውን ተቀብዬ ማስተካከል ጀመርኩ። ይኸው ፋዘር። ከ አንተ ፎቶ ማስተካከል ነው እንዴ የተማርከው? እሱም ብቻ አይደለም፣ ግራፊክስ ዲዛይን፣ ሞሽን ዲዛይን፣ አኒሜሽን እና ዲጂታል ማርኬቲንግም ተምሬያለሁ። የት ነው ይሄንን ሁሉ የተማርከው? ኢንላይት አካዳሚ ነው። ይሄንን ከነገርኳቸው በኋላ ነው ችግሩ የተፈጠረው። ማለት ምንድን ነው የተፈጠረው ችግር? እስኪ አብራራል። ከዛም ኢንላይት አካዳሚ እንደተማርኩ ስነግራቸው እሳቸው የተማረ ይግደለኝ ይሄንን ሲሉ መጀመሪያ ለአድናቆት ነበር የመሰለኝ። ከዛ በኋላ ግን እሳቸው የተማረ ይግደለኝ፣ እደግመዋለሁ፣ የተማረ ይግደለኝ። ከዛ ቃሉን ሲደጋገሙት ፈልገውት መሰለኝና ወጓቸው። በቃ ይሄ ነው ታሪኩ። Really nigga?